የፋይናንስ ዘርፍ ለሀገር ዘላቂ ኢኮኖሚ ልማት ያለው ሚና ግዙፍ ነው። የእድገት መሰሶ ነው። ይህን የተረዱት ኢትዮጵያውያኖች ፋሽስት ጣሊያንን ለሁለተኛ ጊዜ ከሀገር በማስወጣት ከየትኛውም ሀገር ተጽዕኖ ነጻ የሆነ ባንክ ስለማቋቋም መከሩ። መክረውም አልቀሩም። በኢትዮጵያ የመጀመሪያውን ባንክ ከድል ማግስት በ1935 ዓ.ም እውን ማድረግ ቻሉ። ስሙንም የኢትዮጵያ መንግስት ባንክ ሲሉ ሰየሙት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።